አቶ ጁነዲን ሳዶ እዚህ ዋሽንግተን ዲሲ የሚገኘው VOA ስቱዲዮ መጥተው ቃለ ምልልስ ሊሰጡ ፈቃደኛ ስለሆኑ በጣም እናመሰግናለን። እንግዲህ አቶ ጁነዲን በኢትዮጵያ መንግስት በመንግስት መስሪያ ቤት ውስጥ ለ27 አመት አገልግለዋል። መጀመሪያ የኦሮሚያ ክልል ፕሬዝዳንት ነበሩ። ከዛ በኋላም በመንግስትነት ስልጣን ብቻ አይደለም የትራንስፖርትና መገናኛ ሚኒስቴር ነበሩ። እንደዚሁም የሳይንስና ቴክኖሎጂ ሚኒስቴር ነበሩ። ከዛም የሲቪል ሰርቪስ ሚኒስቴር ነበሩ። በአዲስ አበባ ዩኒቨርሲቲ ውስጥም የቦርድ ሰብሳቢ ነበሩ። ስለዚህ የርሶ ስልጣን በጣም በርከት ያለና ብዙ ተሳትፎ የነበረበት ነበር። ከዛም ከወጡ በኋላ 5 አመታት አስቆጥረዋል። ጥያቄዎቻችን በእነዚህ ዙሪያ ሰፋ ያሉ ነው የሚሆኑት። ነገር ግን ያለን ሰዓት 1 ሰዓት ስለሆነ ለሚጠየቁት ጥያቄዎች አጠር አጠር ያለ ምላሽ በመስጠት ይተባበሩናል። እንደዚሁም ደግሞ በቀጥታ ይህ ቃለ ምልልሳችን ወይም ይህ የጥያቄና መልስ የፌስቡክ ገጽ ላይ እየተላለፈ ስለሚገኝ አስቀድመንም በፌስቡክ ገጻችን ላይ ተከታታዮችና አድማጮች ጥያቄ እንዲሰጡን በጠየቅነው መሰረት በርካታ ጥያቄዎች መጥተዋል። እነዚህን ጥያቄዎች በምዕራፍ እናቀርብሎታለንና እንደው ከዛ ላይ ነው ከፌስቡክ ላይ ከተነሱ ጥያቄዎች ነው የምንጀምረው። መናገር የጀመሩት ከትላንትና ጀምሮ ነውና አቶ አብርሃም የተባሉ በአዲስ አበባ ዩኒቨርሲቲ የስነ ጽሁፍና ፎልክሎር ክፍል ትምህርት ኃላፊ የነበሩ በኢሜልም የላኩልን ጥያቄ አለ። ከትላንትና ጀምሮ መናገር ከጀመሩበት ጊዜ ጀምሮ ያሉትን ቃለ ምልልሶች ስከታተላቸው ነበርና በኢሃዲግ መንግስት ውስጥ ለረጅም አመት ያገለገሉ መሆናቸው ይታወቃልና በመጨረሻም ከመንግስት ሲወጡ እና ሲሰደዱ በራሶ ውሳኔ ነው ወይስ በመንግስት ውሳኔ ነው? ምክንያቱስ ምንድነው የሚል ጥያቄ ጠይቀዋል። ለሱ ጥያቄ መልስ አያይዘው ሲነግሩን እንደው ለአምስት አመትስ የት ነበሩ የሚለውን የኔን ጥያቄ ጨምረው ቢመልሱልኝ። መልካም። የተሰደድኩት በራሴ ውሳኔ ነው። ከወጣው አንድ ሁለት ወር በኋላ ደግሞ መንግስት ከሲቪል ሰርቪስ ሚኒስቴርነት መነሳቴን የሚገልጽ ደብዳቤ ጽፏል እኔ በሌለሁበት። ነገር ግን እርምጃውን የወሰድኩት በራሴ ነው። ባለፉት 5 አመት አልሆነም። እኔ ከኢትዮጵያ ወጣሁት ኦክቶበር 11 2012 ነው። ስለዚህ 4 አመት አካባቢ ነው። በአራቱ አመታት ውስጥ በተለያዩ የስደት ቦታዎች ቆይቻለሁ። አሜሪካ ከደረስኩ 2 አመት ተኩል ነው። ገሪን ጥያቄ አያይዘው ሲመልሱልኝ ከዚህ ጋር እንግዲህ ከተሰደዱ 5 አመት ያህል ሆኖታል ቆይተዋል። ግን በዚህ 5 አመት ጊዜ ውስጥ እንደው አንድ ጊዜ እንኳን የጠየቁት ሚዲያ የለም ወይስ ለምንድን ነው ያልተናገሩት? ወጣው ከሚዲያም ጋራ ግንኙነት አልነበረኝም። የራሴንም እዚህ ሀገር እንግዲህ በስደት ኑሮ ሰው ሲመጣ እንደ አዲስ መቋቋም፣ ህጋዊ ነገሮችን የመጨረስ የራሱን የቻለ ጊዜ ነው የሚወስደው። ስለዚህ ያ ጊዜ ፈጅቶብኛል። አንደኛው በዚህ ምክንያት ነው እኔም ዝም ያልኩት። ጊዜው ሲደርስ ደግሞ አሁን ወጥቼ ለመናገር ችያለሁ። ወደ አቶ አብርሃም አለሙ ጥያቄ ነው መመለሰው። በስልጣን ዘመኑ ላጠፋቸው ጥፋቶች ይቅርታ መጠየቆትን ትናንትና ሰምተናል ብለዋል። ነገር ግን በዛ በጠየቁት ጥያቄ ውስጥ የጠየቁት የኦሮሞን ህዝብ ብቻ ነው። እርሶ ግን በስልጣን ዘመኖትም እንደዚሁም ደግሞ በፌደራል መንግስትም ስራ ውስጥ ተሳትፈዋልና በፌደራል መንግስት ጭምር በነበሩት በዛ ዘመን የኢትዮጵያ ህዝብ በሙሉ የበደሉ መስሎ አይሰማውትም ወይ? ለምንድነው በአንድ ነጥለው ከኢትዮጵያ ማህበረሰብ ውስጥ አንዱን ብቻ ነጥለው ይቅርታ የጠየቁት የሚል ጥያቄ አንስተዋል። መልካም። ኦሮሚያ ክልል በግንባር ቀደምነት ለ4 አመት መርቻለሁ የክልሉ ፕሬዝዳንት በመሆን። በዚህ ምክንያት በርካታ ስራዎችን እየሰራኋቸው አሉ። መልካም ነገሮችም ተሰርተዋል። ደግሞ ስህተትና ጉድለት ከማንም እንደማይጠፋ ሁሉ ስህተትና ጉድለቶች ይኖርብኛል። በእነዚህ ምክንያቶች በግንባር ቀደምትነት ይቅርታ መጠየቄ የሚያሳስብ ወይም የሚያስቸግር ጉዳይ አይደለም። ትክክል ነው ብዬ ነው የማስበው። የኢትዮጵያን ህዝብ በመንግስት በፌደራል መንግስት ካቢኔት ለ6 አመት በማገልገል በተለያዩ ሀገራዊ ጉዳዮች ላይ ተሳትፌያለሁ። ነገር ግን በግንባር ቀደምትነት እኔ የምሰጠው ውሳኔ አልነበረም።
በአጠቃላይ ግን ስርዓቱን በማገልገሌ ስርዓቱ በአሁኑ ሰዓት በህዝብ ላይ ያደረሰ ባለው ችግር መጸጸቴን በኦሮሚያን በኦሮሞነቴ ብቻ ሳይሆን እንደ ሀገር እንደ አጠቃላይ ሀገር መጸጸቴን በተለያዩ ሚዲያዎች ገልጫለሁ ተጸጽቻለሁ። አቶ ጁነዲን እንግዲህ ትላንትና ለአሜሪካ ድምጽ ለኦሮሚኛው ቋንቋ በሰጡት ቃለ ምልልስ እሱን ሰምተናል። ተጸጸትኩኝ ተጸጽቻለሁ ብለዋልና እንደው እስቲ ግልጽ አድርገው ነጥብ በነጥብ ቢያስቀምጡልን ለምን እንደ ተጸጸቱት ምን አድርጋለሁ ብለው ነው የተጸጸቱት? ስርዓቱ የተባለውን ቃል የተገባውን የዴሞክራሲ የእኩልነት መብቶች ባለማረጋገጡና በአሁኑ ሰዓት ህዝባዊ ማዕበል በሀገሪቱ ውስጥም ተነስቶ በዚህ ምክንያት በዚህ ችግር ምክንያት ህዝባዊ ማዕበል ተነስቶ ህዝባዊ ማዕበሉንም ለመቆጣጠር እንጂ ለመፍታት መንግስት እርምጃ የማይወስድና ይልቁንም ወደ ባሰ ችግር ያመራ ህዝቦች ያለቁ ቤቶች እየተቃጠሉ ሰዎች ያለቁ በእሳትም ጭምር ያለቁ ባለበት ሁኔታ ይሄ ስርዓት እጅግ አደገኛ አካሄድ እንደሚሄድ ማየቴ እንደዚህ አይነት ስርዓት ውስጥ መኖር አልነበረብኝም የሚል ጸጸት ነው የሚሰማኝ። በስልጣን ዘመኖ በነበሩበት ጊዜ ውስጥ እንደዚህ አይነት ስሜት ተሰምቶት ያቃል ከወጡ በኋላ ነው ወይስ እዛው ይያሉ? እንደ ይሄ ጥያቄ አንዳንዱ በፌስቡክም ላይ በገጻችን ላይ ተነስተዋልና በስልጣን ዘመኖ ባመራር ጊዜው በነበሩበት ጊዜ ይሄንን ነገር ማድረግ አልነበረብኝም ብለው የተጸጸቱበት ጊዜ ነበር ወይ ነው ወይስ አሁን ነው ይሄ ጸጸት የመጣው የሚል ጥያቄ? ከጊዜ ወደ ጊዜ እየባሰ ሁኔታዎች ወደ ከመሻሻል ይልቅ ወደ መባባስ እየሄዱ እንደሆነ አገር ቤቶኝም የምገነዘበው ነገር ነበር። በውስጥ ያሉ ቅራኔዎች የማይፈቱበት ሰው የማይደማመጥበት አይደለም በህዝብና መንግስት መካከል በህዝብ በመንግስት መካከል ራሱ በድርጅት አባላትና አመራር መካከል ያለ መደማመጥና ዲሞክራሲያዊ ስርዓት አለመኖር የመታፈን ችግሮች አሉ። ይሄ ችግር ከጊዜ ወደ ጊዜ እየባሰ አምባገነንነት እየገነነ የሄደበት ሁኔታ ተገንዝቤያለሁ። በአንድ ቀን አይደለም ሰው ተነስተው ስደት የሚሄደው ቤተሰቡን በትኖ ልጆቹን ጥሎ ሀገሩን ያደገበትን የለፋበትን ጥሎ የሚሄደው በአንድ ቀን ኩርፊያ አይደለም። ይሄ የብዙ ጊዜ የተጠራቀመ ነው። ዛሬ ነገ ይሻሻላል ብለን ስንጠብቅ የሀገሪቱ ሁኔታ እየባሰበት እና ምንም መሻሻል እንደሌለው እና ተስፋ እንደሌለው በማወቄ ነው ቆርጬ ወጣሁት። እንግዲህ ወደ ጠለቅ ብለን ወደ ጉዳዮቹ ስንገባ እርሶ የሚጠቀሱት ወይም ደግሞ የሚወቀሱት በተለያዩ ጉዳዮች ነው። ለምሳሌ በኦሮሚያ ክልል ፕሬዝዳንት በነበሩበት ጊዜ የሚያነሱት የኦሮሞ ማህበረሰብ አካላት አሉ የሚያነሱት አንደኛው ጥያቄ አዲስ አበባ ወደ አዳማ ሲዞር እጃቸው ነበረበት ያንን የተቃወሙ በ1994 ዓመተ ምህረት ያንን የተቃወሙ ወጣት ተማሪዎች ከ300 በላይ ተማሪዎች እንዲታሰሩ ለተወሰነው ውሳኔ አቶ ጁነዲን እጃቸው አለበት። ከዛም በኋላ ደግሞ እነዚህ ተማሪዎች ከመሃል የት እንደደረሱ የሚያልታወቁ ተማሪዎች አሉ በሚል እንደው በቀጥታ በርሶ አመራር ስር የሚወቀሱበት ጉዳይ ነው። ስለዚህ ምን ይላሉ? ይሄንን በጣም የሚያሳዝን ነው የማልቀበለው ነጥብ አለ። ከዛ ውስጥ 1% ብቻ ነው የሚቀበለው። 99% አልቀበልም። ትክክልም አይደለም። ምክንያቱም የኦሮሚያ ክልል ወደ መቀመጫው ወደ አዳማ እንዲያዞር ከኔ በፊት ነው የተወሰነው። በ1992 በኢትዮጵያ አቆጣጠር ሐምሌ ወር ውስጥ ጨፌ ኦሮሚያ አዳማ ተቀምጦ ፕሬዝዳንት ኩማ በነበሩበት ጊዜ የተወሰነ ነው። ህገ መንግስቱም ተቀይሯል። የኦሮሚያ ክልል መቀመጫ አዳማ እንዲሆን። ስለዚህ እኔን የሚመለከት ጉዳይ አይደለም። አንድ ሁለተኛ እኔ ስራውን በጀመርኩበት ጊዜ ደብዳቤ ተጽፏል ከጠቅላይ ሚኒስትር ጽፈት ቤት አሁን ኦሮሚያ ክልል የሚገኝበትን ህንጻ በወሌ መንገድ ላይ ያለውን እንድንለቅና ወደ አዳማ እንድንሄድ
ይሄን ደብዳቤ ተቀብዬ ነገር ግን ወደ ስራ ባለመተርጎም ጠቅላይ ሚኒስትሩ ጋር ሄጄ የቀድሞ ጠቅላይ ሚኒስትር ጋር ሄጄ ትክክል እንዳይደለ ይሄ ከፍተኛ የህዝብ ቁጣን የሚቀሰቅስ እንደሆነ ህንጻውን እንደውም ታይትል ዲዱ ካርታው በእኛ ስም እንዲሆንልን ከቀድሞ የደርግ ግብርና ሚኒስቴር ነው ያሰራው ከዚያ ወደ ኦሮሚያ ክልል እንዲዞር ከኦሮሚያ በፊንፊኔ ውስጥ ባለው ልዩ መብት ጋራ እንዲታይ ጠይቄያለሁ። በዚህና በተለያዩ ምክንያቶች የኦሮሚያ ክልል ጽፈት ቤት ዋናው ጽፈት ቤት የፕሬዝዳንቱ ማለት ነው እስከዛሬም ድረስ ከዛ እንዳይነሳ አድርጌያለሁ። ይሁንና ግፊቱ አለ ከውስጥ ህገ መንግስቱ ቀድሞውኑ ስለተቀየረ ቢሮዎች ወደዛ እንዲሄዱ ተደረገ። ሶ እኔ ማድረግ የምችለው ውሳኔው የተወሰነ ነው። ስራ አስፈጻሚው የድርጅቱ የኦህዲድ ስራ አስፈጻሚም ይሄንን ወስኗል። የተወሰኑ ጥቂት ቢሮዎችን ከ25 አካባቢ ቢሮዎች ነበሩ በዚያን ጊዜ ከ25 ቢሮዎች 8 የሚሆኑ አነስተኛ ቢሮዎችን ወደ አዳማ ማሸጋገር ጀመርን። ይሄን ጊዜ ሁላችሁም እንደምታውቁት ፕሮቴስት ተነሳ። ፕሮቴስቱ በእኛ በክልሉ ሃይ ስኩሎች ባሉ ተማሪዎችን ነው የተነሳው። አዲስ አበባ ዩኒቨርሲቲ ተደረገ የሚባለው ከዚህም ጋር ሊሆን ይችላል በሌላ ምክንያት ሊሆን ይችላል። ይሄ የተደረገውን ፕሮቴስት የእኛ ምናቀው ጉዳይ አይደለም ምክንያቱም ዩኒቨርሲቲውን የኦሮሚያ ክልል የሚያስተዳድረው አይደለም። ዩኒቨርሲቲው ተጠሪነቱ ለፌደራል መንግስት ነው። ልጆቹም ሲባረሩ እኔም ሆንኩ የኦሮሚያ ክልላዊ መንግስት አንድም እጅ የለበትም ትክክል አይደለም ለዚህ አልቀበልም የሚለው የኦሮሚያ ክልል ራሱን በራሱ ፕሬዝዳንት ነው የዛ የኦሮሚያ ክልል ደግሞ ራሱን የሚያስተዳድር ነው እንዴት የለሁበትም ሊሉ ይችላሉ። አንዱ ባለ ስልጣን ነው እዛ ውስጥ እና ውሳኔዎች ሲወሰኑ እኔ የለሁበትም የሚለው ነገር እንዴት ዩኒቨርሲቲው እኮ በኦሮሚያ ክልል ስር አይተዳደርም። ግን ጉዳዩ ከኦሮሚያ ክልል ጋር በተያያዘ የመጣ ተቃውሞ ነው አይደለም? እኛ ዩኒቨርሲቲውንም ሆነ ተማሪዎቹን እኛ አይደለንም የምናስተዳድረው የስልጣን ክልላችን ውስጥ አይደለም። የስልጣን ክልሉ ሁሉም ዩኒቨርሲቲዎች በክልል ያሉ ዩኒቨርሲቲዎችም ዛሬም ቢሆን አዳማን ብትወስድ ጎንደር ዩኒቨርሲቲን ብትወስጂ ክልል አይደለም የሚያስተዳድረው በትምህርት ሚኒስቴር ስር ነው የሚተዳደረው። ሶ ይሄ በደንብ መታወቅ አለበት። እርግጥ ክልሎች በቦርድ በተለያዩ ተሳትፎ ያደርጋሉ ነገር ግን ዩኒቨርሲቲዎች ተጠሪነታቸው የስልጣን ክልሉ የፌደራል መንግስት ነው። ስለዚህ ፌደራል መንግስት የሚወስናቸው ውሳኔዎች በየዕለቱ የሚወስናቸው ውሳኔዎች እኛ በቀጥታ የምናውቀው ነገር አይደለም። ቦርድም ውስጥ የኦሮሚያ ክልል በዚያን ጊዜ አልነበረበትም። ስለዚህ ይሄ ውሳኔ ተወስኖ ልጆቹ በዚህም ይሁን በተለያየ ምክንያት ልጆቹ ተባረሩ ተባለ። ከሳምንት በኋላ ነው እኔ የሰማሁት እና የልጆቹ መባረር ላይ ምንም አይነት ውሳኔም ይሁን አስተያየትም ይሁን ምንም ነገር አልነበረንም። የኔ እንደ ጉድለት ብዬ ማስበው ውሳኔው ከተወሰነ በኋላ እና ተከትሎ ግርግሮች እና ፕሮቴስቶች በሃይ ስኩሎች ውስጥ ስለተነሱ ይሄን ለማርገብ ወደ ኦሮሚያ ክልል ይመለስና የ300 ተማሪዎች የተባለው ኤግዛጀሬትድ የሆነ ጉዳይ ነው ይሄን ነገር የኦሮሚያ ክልል ይየው ተባለ። በና ወደ ኦህዲድ መጣ። የኦህዲድ የድርጅት ጽፈት ቤት አይቶት በስራ አስፈጻሚ ተወያይተን የተወሰነው ምንድነው እነዚህ 300 ተማሪዎች የተባረሩት የፕሬዝዳንቱን የዩኒቨርሲቲውን ፕሬዝዳንት ሆስቴጅ አደረጉ ቢሮውን ከበው ያዙ። በዚህ ምክንያት አደገኛ አዝማሚያ ስለነበራቸው ዩኒቨርሲቲው አባሯቸዋል የሚል ውሳኔ ይሄ ለህዝቡ ይገለጽ ተባለ እና ይሄ ውሳኔ ክልል ፌደራሉ ለኦህዲድ የነገረውን ኦህዲድ ደግሞ እኔ በሚዲያ እንድናገር ተደረገ። ያላደረኩት ነገር ያላመንኩበት ነገር ይሄን ነገር መናገሬ ስህተት ነው የኔ ጉድለት ነው የሚል ነገር ነው ያለኝ። ለህዝቡም የገለጽኩት ይሄንን ነው እንጂ ልጆቹን ያባረረው ልጆቹ የት እንደደረሱ አይታወቅም የሚል ልጆቹንም ቢሆን ወደኛ ክልል ከዛ በኋላ መጥተው ፕሮቴስት ያደረጉበት ያመለከቱበት ሁኔታ የለም። እኛ አስራቻቸዋል የሚባለው ነገር በፍጹም ትክክል አይደለም። ይሄ ነገር በጣም በጣም ኃጢያት ነው ትክክል አይደለም። አንድም ተማሪ ከዩኒቨርሲቲ ተባረሩ የተባሉትን ተማሪዎች
እኛን የሚመለከት ጉዳይ አይደለም አላሰርናቸውም የት እንዳሉ እኔ ማቀው ጉዳይ አይደለም በጣም በሚያሳዝን መልኩ ወደኔ ላይ የዞረበትን ሁኔታ እርግጥ በጣም የሚያሳዝነኝ ጉዳይ ነው የራሴን ጉድለት ደግሞ ተቀብያለሁ ከዛ በኋላ እነዚህ ዩኒቨርሲቲ ተማሪዎች ወደ ዩኒቨርሲቲ ይመለሱ ወይም ወደ ቤተሰቦቻቸው ሂዱ ያቋርጡ የት እንደደረሱ የተከታተሉበት ሁኔታ ሳለ እንደው በግል ኖ አልተከታተልኩም ስንቱን በዚያን ጊዜ 8 ዩኒቨርሲቲዎች ነበሩ ከ8 ዩኒቨርሲቲዎች ውስጥ የሚማሩ የነበሩ 10600 አካባቢ ተማሪዎች ነበሩ ከኦሮሚያ ክልል በሁሉም በ8 ዩኒቨርሲቲዎች በፌደራል ዩኒቨርሲቲዎች እነዚህን ሁሉ እኛ አይደለም የምንከታተለው እኛ ምናስተዳድረው ከአንደኛ ክፍል እስከ ኮሌጅ እስከ ዲፕሎማ ያሉትን የኛ ጁሪስዲክሽን ነው በትምህርት ስርዓቱ ውስጥ ከዛ በላይ ያሉትን እኛ እንከታተልም መከታተልም የምንችለው ጉዳይ አይደለም በዛ በነበረው ውጥረት ውስጥ እኛ ይሄንን ጉዳይ ሁሉ ተከትለን የያንዳንዱን ተማሪ ህይወት የምንከታተልበት ሁኔታ አልነበረ እንግዲህ ሌላ በኦሮሚያ ክልል ወቀሳ ከሚነሳው ጉዳዮች አንደኛው አሁን ለአለው ኦሮሚያ ክልል ውስጥ ለተፈጠረው ተቃውሞ መነሻ የነበረውን የማስተር ፕላን ጉዳይ እጃቸው አለበት ያ ማስተር ፕላን ሲጸድቅ ወይም የማስተር ፕላኑ ረቂቅ ንድፍ ሲነደፍና ሐሳቡ ሲቀርብ ያቶ ጁነዲን እጅ አለበት የሚሉ አስተያየት ሰጪዎች አሉ። በርግጥ እጆ ነበረበት ከነበረበትስ በምን ሐሳብ ነው ሐሳቡ የመጣው አሁን ያለውንስ ሁኔታ በምን ያውታል የአዲስ አበባ ከተማ ማስተር ፕላን በሚመለከት ይሄ የሚመለከተኝ ጉዳይ አይደለም ነገር ግን እኔ የኢኮኖሚ ልማት ዘርፍ ኃላፊ ሆኜ ለአንድ አመት አገልግዬ ነበር ወደ ፕሬዝዳንትነት ከመምጣቴ በፊት በዚያን ወቅት የአዲስ አበባ ከተማ ማስተር ፕላን ተሰራ ይሄው ማስተር ፕላን አሁን ብትብት የጫረው ማስተር ፕላን ተሰራ ማስተር ፕላኑ ተሰርቶ ኦሮሚያ ክልል የሚያቀው ነገር አልነበረም ቀይ መስቀል ማዕከል እዚህ ሳሪስ አካባቢ በሚገኘው ትልቅ ሴሚናር ተዘጋጀ በሴሚናሩ ላይ የኦሮሚያ ክልልም ተጠራ ተጋበዘ በወቅቱ እኔና የኔ አማካሪ የነበረ ሰው እንድንሳተፍ ተደረገ ሚስጥሩን ማናቅም ደብዳቤ ብቻ ነው የመጣው ሶኔ እንዲህ ተደረገ ሳይ ማስተር ፕላኑ ጠቅላላ የኦሮሚያ ክልልን አስተዳደር አፍርሶታል የአዲስ አበባ ከተማ ዳር ድንበር በደቡብ በኩል እስከ ዝቋላ ተራራ ድረስ በምስራቅ እስከ ሞጆ ሰንዳፋን ሆሎታን ጨምሮ ዙሪያውን አሁን ያሉትን ከተሞች ሁሉ ይዞ ነው የወጣው ካርታው ሶ ካርታው ሲወጣ ይሄ በጣም ትክክል እንዳልሆነ ስተት እንደሆነ የኦሮሚያ ክልል በማያቀው ክልሉን ማፍረስ ስተት እንደሆነ ፖለቲካዊ ውሳኔ የሚጠይቅ እንጂ በቴክኒካል ሰዎች የሚቀርብ ጉዳይ እንዳልሆነ በግልጽ ተቃውሞ ስብሰባውን ረግጬ ዶክመንቱን ይዤ ወጥቼ የኦሮሚያ ስራ አስፈጻሚ ኮሚቴ የሚባለው በዚያን ወቅት ካቢኔ አልነበረ ፕሬዝዳንቱ የሚመራው 7 ስራ አስፈጻሚ ኮሚቴ በአስቸኳይ እንዲጠራ አድርጌ የከተማው ማዘጋጃ ቤትም እንዲጠራ ተደርጎ ያ ኦሮሚያ ክልልን የሚጠቅስ ካርታ በሙሉ እንዲሰረዝ አድርጌ ማስተር ፕላኑ እንዲቆም አደረኩኝ ማስተር ፕላኑ እንዲቆም ብቻ ሳይሆን በአዲስ አበባና በኦሮሚያ ክልል መካከል ያሉ አካላይ ድንበር ቦታዎች ቤንችማርክ እንዲተከል ተደርጎ በለገጣፉ በሱሉልታ እንጦጦ ተራራ ላይ በሰበታ በኩል በአቃቂ በኩል በአራቱም አቅጣጫ ቤንችማርክ እንዲተከል አድርጌያለሁ ዛሬ ከ15 አመት በኋላ ያው ማስተር ፕላን ነው የመጣው በሚስጥር ተይዞ በዚያን ወቅት እኔ ባነሳሁት ፕሮቴስት እና ጩኸት የክልሉ መንግስትም ተቀብሎ በአጠቃላይ በአንድ ድምጽ ማስተር ፕላኑ ሪጀክት ተደርጓል ዘ ሴም ማስተር ፕላን ነው ትክክል አይደለም ዛሬም ቢሆን ማስተር ፕላኑ ትክክል አይደለም በብዙ ምክንያቶች የከተማው ልማት ማንንም የሚጠላ የለም አይደለም የከተማ ልማት ብቻ አይደለም ህዝብ አለ ባህል አለ የህዝቡ ጥያቄ አለ የህዝቡ ጥያቄ የኦሮሞ ህዝብ በፍንፍኔ ላይ ያለው ጥያቄ በህገ መንግስቱ ተቀምጦ ሲያበቃ 25 አመት ሙሉ አልመለሰም መንግስት ይሄን ሳይመልስ እንደው የፍንፍኔን
ካርታ የማስፋት አቅጣጫ ፍትሃዊ አይደለም ዴሞክራሲያዊ አይደለም ህጋዊም አይደለም በዚህ ምክንያት ዛሬም መቃወመው ነው ማስተር ፕላኑን እንደውም አቁሜው 15 አመት አዘግይቼዋለሁ ሌላው ቢቀር እንጂ ማስተር ፕላኑ ላይ እጄ እንዴት ሊኖርበት እንደሚችል ከየት እንደሚመጣ ትክክል ያልሆነ አስተሳሰብ ነው ስለዚህ በነበረው ስልጣን ተሳሚነት ነበረው ማለት ነው በቆዩበት ጊዜ ይሄ እንግዲህ በ2000 ዓመተ ምህረት በዚያን ጊዜ እኔ የፓርቲ መባል አልነበርኩኝ ይሄ ጉዳይ በጣም የሚያበሳጭ ነው የነበረው በእውነት በጣም አስደንጋጭም ነበር ሶ በዛ ጉዳይ ላይ መጮህ ነበረብኝ የፓርቲ መባል ስላልነበርኩ በአንጻራዊ ነጻ ሆኜ የተከራከርኩበትና የጮህኩበት ክልሉም አመራር ያን ጊዜ ነበረው የደነገጠበትና ማስተር ፕላኑ መሬት የማስፋት ጉዳይ እንዲቆም የተደረገበት ሁኔታ ነው የነበረው አቶ ጁነዲን እንግዲህ ከመግቢያችን ጀምሮ የፌስቡክ ተከታታዮቻችን እየተከታተሉን እንደሆነ ተስፋ አደርጋለሁ ሱራፌል ወይም ዲጄ ፋትሱና ደሳለኝ እዚ ፊለፊት ያሉ እነሱ ናቸው ያዩ ያሉት ከመጀመሪያ ጀምሮ ወደ አነሳናቸው ጥያቄ ለመለስ በመግቢያዎት ላይ እናትላንትና ይቅርታ እንደጠየቁ ጠቅሰን ያለፍነውና አሁን እንግዲህ ወደ ዘርዘር ወዳሉት ጉዳዮች ስንገባ በአዲስ አበባ ዩኒቨርሲቲ ተማሪዎች ውስጥ እጆ እንደሌለበት በማስተር ፕላን ውስጥ እጆ እንደሌለበት እየገለጹ ነው የተጸጸቱና ትና ይቅርታ የጠየቁበት እንደው 1 2 3 ብለው ጠቀሱልኝ ብሎት ምን አድርግ ያለው በምን ጉዳይ ነው አጥፍቻለሁ ብለው ይቅርታ የጠየቁት በግልጽ ለማስቀመጥ አንደኛ ይሄንን የኢሃዲግን ስርዓት ለ10 አመት በአማራሪነት በማገልገሌ ከ2001 እስከ 2011 12 በማገልገሌ ከፍተኛ ጸጸት ተሰምቶኛል ሁለተኛ የኦሮሞ ተማሪዎች 300 የተባረሩት ምንም እንኳን የልጆቹን የማባረር ጉዳይ ላይ የማውቀው ነገርና እጄ የሌለበት በፍጹም የሌለበት ቢሆንም በማላቀው ጉዳይ ውሳኔው ቢወሰንም እንድናገር ቢወሰንም የተናገርኩት ነገር ስተት መሆኑን ተናግሬ ይቅርታ ህዝቡን ጠይቄያለሁ ስለዚህ እነዚህና እነዚህን የመሳሰሉ በተለይም በኮሙኒኬሽን ላይ ብዙ ጊዜ በስራ ላይ ምንናገራቸው ትክክል ያልሆኑ ህዝብን የሚያስቆጡ አስተሳሰቦችና አነጋገሮች አሉ። እነዚህን ሁሉ ይቅርታ ጠይቄያለሁ። ከዚህ በተረፈ በግሌ ከውጪ እንደሚወራው ልክ አሁን ማስተር ፕላኑን ለማውጣት እጁ አለበት እንደሚባለው ተገቢ ያልሆኑ አስተያየቶችና ስተት የሆኑ በመሰረቱ ኡነተኛ ያልሆኑ ነገሮች ሲወሩ ደግሞ በጣም ያሳዝነኛል። ከኦሮሚያ ጉዳይ እንውጣና ሌላ ደግሞ የሚጠቀሱበት ጉዳይ የሙስሊም ኢትዮጵያውያን ጉዳይ ነው። ሙስሊም ኢትዮጵያውያን በተመለከተ እንግዲህ እርሶ በቀጥታ ተሳትፎ እንደነበሩት የቪዲዮ ቴፕ ጭምር ልከው የጠየቁን አድማጭና ተከታያሉን አብዱራሂም አህመድ ይባላሉ። የሳቸውን ጥያቄ ላምበው ላቶ ጁነዲን የማቀርበው ጥያቄ ብለው እንደምታወቀው ኢሃዲግ ያህብሽን አስተምሮ ወደ ኢትዮጵያ በማስመጣት በግዳጅ የማጥመቅ ዘመቻ ሲያደርግ ቆይቷል። በዚህም የተሰደዱ አሉ፣ የታሰሩ አሉ፣ እንደዚሁም ህይወታቸው የጠፋ አለ። ይሄንን አስተምሮ በማምጣትና ወደ በመጫን ደግሞ አቶ ጁነዲን በቀጥታ እጃቸው ነው አለበትና በዚህ ምክንያት የደረሱ ችግሮች አሉ። እንደተጠቀሰው የታሰሩ ህይወታቸው የጠፋ ብዙ ሰዎች አሉና በዚህ ምን ይላሉ? በዚህ ጉዳይ ላይ እኛ ሳቸውን ተጠያቂ እናደርጋለን ብሎ አንድ ጥያቄ ልኮልናል። የተለያዩ የሙስሊም ጉዳዮችን የሚዘግቡ ሬዲዮዎች ፕሮግራም እየጠየቁኝ ነው። በስፋት ከነሱም ጋራ የሚወያይበት ይሆናል። ነገር ግን አንቺ ላነሳሽው ጥያቄ መልስ ለመስጠት አሃበሽን ወደ ሀገር ውስጥ ያስገባሁት እኔ አይደለሁም። የአሃበሽ ድርጅት እኔ ድርጅቱን ከማወቄ 5 እና 6 አመት በፊት ኦልድ ኤርፖርት ውስጥ አከባቢ ድርጅት ጽፈት ቤት ከፍቶ ሲሰራ የነበረ ነው።
የአህበሽ መሪው ሰውዬ ሽማግሌ ናቸው አዛውንት ናቸው በ2004 በፈረንጅ አቆጣጥር አንድ ትልቅ የማከብረው ሚኒስትር አሁን በህይወት የሌሉ እንግዳ ሽማግሌ ያሉ በጣም የታወቁ የኛ ሀገር ሰው ናቸው እንድትተዋወቅ ፈልጋለሁ አሉ እኔ እንደውም የውጭ ሀገር ዜጋ ሰው መስሎኝ ነበር ሄጄ ለሰላሳ ደቂቃ እንደዚህ ቆመን ያወራንበትን ሁኔታ አስታውሳለሁ ከዛ በተረፈ አህበሽን የማስገባት ጉዳይ አህበሽም በክልሉ የተመዘገበ ድርጅት አይደለም በፌደራል መንግስት ስር ያለ ነው ላይሰንሱ የፌደራል መንግስት ነው እኔ የለሁበትም የሽማግሌው አስተሳሰብ በወቅቱ በነበረኝ እንደ ሙስሊም ማህበረሰብ አባል በወቅቱ በነበረኝ አስተሳሰብ የትራዲሽናል ሙስሊም ቫልዩ የሚባሉትን የሚያቀነቅኑ ናቸው ተብሎ ሲነገር ስለነበረ እኔም ይሄንኑ የትራዲሽናል ሙስሊም ቫልዩ ከሚከተሉት የሙስሊም ማህበረሰብ አባላት ውስጥ አንዱ ስለነበርኩ በልቤ ውስጥ ምናልባትም ይሄ አንድ አማራጭ ይሆናል የሚል ሐሳብ ነበረኝ ነገር ግን በኢትዮጵያ ውስጥ ሁላችሁም እንደምታውቁት በተውሂድ ግሩፕና ትራዲሽናል ይሄ ሱፊያ የሚባለው መካከል ክፍተቶች አሉ ግጭቶች አሉ እንደው በጣም የባሰ ትልቅ ግጭት ባይሆንም እዚህም እዚያም የሚነሱ ግጭቶች አሉ እነዚህን ግጭቶች ለመፍታት ሰፊ ጥረት ሳደርግ ነው የቆየሁት ክልል በነበርኩበት ጊዜ ጀምሮ የሁለቱንም አመራሮች የተውሂዱንም የሱፊያውንም በማግኘት የጋራ ኮሚቴ ተቋቁሞ በጋራ እንዲፈቱት እንደውም ለምሳሌ ክርስቲያኖቹ ኦርቶዶክስ ካቶሊክ ፕሮቴስታንት ሁሉ ተከባብሮ በሰላም ይኖራል እናንተ የማትስማሙ እንኳን ቢሆን አለመስማማታችሁን የማትስማሙባቸውን ነጥቦች አስቀምጣችሁ ወደ ኃይልና ወደ ግጭት ለምንድነው የምትሄዱት ለምንድነው ህዝቡ የማይረጋጋው ለምንድነው ለህዝቡ የማታሳዩት የሚል የፌደራል እስልምና ምክር ቤት ጉባኤንም የኦሮሚያ ክልል እስልምና ጉባኤንም በማግኘት እንደ ሸምጋይ ሆኜ ለማቀራረብ ከዚህ ከተውሂዱ ግሩፕ ጋራ ለማቀራረብ ሰፊ ጥረት እነሱም የሚያውቁት የታወቁ የሃይማኖት መሪዎችም የሚያውቁት ጉዳይ ነው ይሄን ጉዳይ በጣም ብዙ ጥሪ ያለው የመጨረሻው አሁን በ2012 አካባቢ በፈረንጅ አቆጣጥር የነበረው የሙስሊም ፕሮቴስት ጊዜ ይሄን ጉዳይ ለመጨረሻ ጊዜ ሞከርኩኝ አያገባኝም ጉዳዩ የሚመለከተው የፌደራል ጉዳዮች ሚኒስቴርን ነው የሃይማኖቶች ጉዳይ እኔን አያገባኝም ግን አደገኛ ሁኔታ እየተፈጠረ እንዳለ ይስማኛል ይሄ ህዝብ ደም ሊፈስ እንደሆነ ይስማኛል ስለዚህ ይሄን ነገር የግሌን አስተዋጽኦ ማድረግ ስለነበረብኝ ሽማግሌዎች ልኬ የተውሂዱን ግሩፕ አምስት ሰዎች ወክለው ልከው እንደዚሁም ደግሞ ከመጅሊሱ ማለት የፌደራል እስልምና ጉዳዮች ምክር ቤት ሊቀመንበሩና ምክትል ሊቀመንበሩ እኛ ሁለታችን በቂ ነን ብለው ስለተናገሩ እነሱ እንዲመጡ ተደርጎ ለማቀራረብና የጋራ ኮሚቴ ተቋቁሞ ወደ እርቅ የሚሄዱበት ሁኔታ ለመፍጠር በሲቪል ሰርቪስ ሚኒስቴር ውስጥ ሰብስቤ አነጋግሬያለሁ ይሄን በማድረጌ ለሙስሊም ማህበረሰቡ ለኢትዮጵያ ህዝብም ጠቃሚ ይሆናል አይደለም ለነሱ ብቻ ለመንግስትም ጠቃሚ ይሆናል እንጂ ይጎዳል ብዬ አላምንም ዛሬ አላስብም ሶ ይሄን በማድረጌ መንግስት ጥርሱን ነክሶብኛል ሶ በዚህ ምክንያት ያንን ስብሰባ መጅሊሱ እንዳይሄድ ተነግሮታል እዚህ ጋር ግን አየዘው ከመንግስት ጋር እንደው ቅሬታ ውስጥ የገቡበት ወይም ደግሞ የተጋጩበት ሁኔታ ካለ በምን ሁኔታ ነው ከዚህ ጋር በተያያዘ ነው ምናልባት አንዱ ይሄ ነው የባለቤቱ ከዚህ ከእስልምና ወይም ከዚህ ጉዳይ ጋር የተያያዘ ነው የባለቤቱ መታሰር እስቲ አብረው አያይዘው ይግለጹልኝ አንዱ ይሄው ነው ምናልባት እንግዲህ የሁለቱንም ወገኖች የማቀራረብና ሰላም የመፍጠር ጉዳይ ላይ መንግስት ውስጥ ያሉ የተለያዩ አካሎች አይፈልጉትም ይሆናል እኔ ይሄድኩት አካሄድ አልጣማቸው ስለዚህ ሊቀመንበሩና ምክትል ሊቀመንበሩ በስብሰባ ላይ እንዳይገኙ አደረጉ በዛ ምክንያት ስብሰባው ተበተነ እኔም ከአቅሜ በላይ ነው ብዬ ከዚህ ነገር ውስጥ ወጣሁ አንዱ ይሄ ነው አንዱ ግጭታችን በውስጥ ከመንግስት አካላት ጋር አንዱ ይሄ ነው ሁለተኛ የባለቤቴ ጉዳይ ላይ ብዙ
በጣም የሚያሳምሙና ትክክል ያልሆኑ እርምጃዎች ተወስደዋል እየተባለ የነበረው ከሳውዲ አረቢያ ኤምባሲ ገንዘብ እየተቀበለች በኔ ከላላ ስር ሆና እኔ ሚኒስትር ስለነበርኩ በኔ ከላላ ስር ሆና ለአክራሪዎች ያን ጊዜ የሙስሊም ፕሮቴስቱን ለሚመሩት አሁን ከእስር ቤት ለተለቀቁት ሰዎች ገንዘብ ታስተላልፋለች ነው የተባለው። እጅግ በጣም የሚያሳዝን እጅግ በጣም ቤተሰቤን ይጎዳ ዘመዶቼን በሙሉ ይጎዳ ጉዳይ ነው። በጣም የሚያሳዝን እኔ ጸረ አክራሪነት አቋም ያለኝ ሰው ነኝ። ኢሃዲግን ለማስደሰት አይደለም። ኢሃዲግንም ሳላቀው አቋሜ ይሄው ነው። ዛሬም ቢሆን አቋሜ ይሄው ነው። አሜሪካ ውስጥ ሞኝ አክራሪነት ለማንም የሚጠቅም አይደለም። የሃይማኖት አክራሪነት ብቻ ሳይሆን የፖለቲካም የተለያዩ አመለካከቶች አክራሪነት አልቀበለውም። ሞዴሬሽን ኢዝ ኦልዌይዝ ዘ ቤስት። እንደዚህ ነው ማምነው። ቤተሰቤም እንደዚህ ነው የሚያምነው። የኋላ ታሪካችንም ይሄው ነው። አስተዳደጋችንም ይሄው ነው። ነገር ግን ባልተገባ መንገድ እያወቁ ባለቤቴንም ሰበብ በመፍጠር አሰሯት ማለት ነው። ይሄ ጉዳይ ምናልባት ሁሉም ሰው የሚያቀው ነው። እናቴ በሚያርፉበት ጊዜ ለእናቴ ማስተዋሻ መጠነኛ መስጊድ በቤቱን የሚወርሰው ስለሌለ ያንን የቤቱን አከባቢ አጽድተን ህዝቡ ያከባቢው ህዝብ ስለጠየቀ መስጊድ እንደማስተዋሻ ስናሰራ ነበር። ሃይማኖት ለማስፋፋት አይደለም። ሃይማኖት የማስፋፋት ስራም የኔ ስራ አይደለም። ስለ ሃይማኖትም ጠለቅ ያለ እውቀት ያለኝ ሰውም አይደለም። ነገር ግን የእናት የመጨረሻ ቃል ነው። ሁለት ወር ከመአለፋው በፊት በሆስፒታል አልጋ ላይ የነገረችኝ ቃል ነው። ይሄን ቃል የምተውበት መንገድ የለኝም። እና በዚህ ድጋፎች አድርጌያለሁ። ድጋፎችን ፈላልጌ አድርጌያለሁ። ይሄንን ኮሚቴው በጠየቀው መሰረት ይሄን ጉዳይ ለምሳሌ የሳውዲ አረቢያ ኤምባሲ የኢትዮጵያ መንግስት ፖሊሲ የሚጻረሩ ጉዳዮችን የሚያደርግ ከሆነ አስቸጋሪ ነው ብሎ የሚያምን ከሆነ የውጭ ጉዳይ ሚኒስቴር የራሱ ፕሮቶኮል አለው። ከማንኛውም ሀገር ኤምባሲ ጋራ የራሱ ግንኙነት አለው፣ አሰራር አለው፣ ህጎች አሉ። ለምንድን ነው ዜጎችን ከማንገላታት ዜጎችን በዚህ ከመደብደብ ከመቀጥቀጥ ኤምባሲው ተጠርቶ እንደዚህ አይነት አሰራሮች አግባብ አይደሉም ተብሎ ለምንድን ነው የማይነገረው? የሳውዲ አረቢያ ኤምባሲ በካልቸራል አታቺው በኩል የሃይማኖት ከየክልሉ ከወሎ ከራያ ኢቭን ከመቀሌ ሰዎች መጥተው ኮሚቴዎች መጥተው ድጋፍ አርጉልን መስጂድ እንሰራለን ትምርት ቤት እንሰራለን ብሎ ሲጠይቁ ይረዳል። ይሄን መንግስት አሳምሮ ነው የሚያቀው። ለብዙ አመት የቆየ ጉዳይ ለምን መስሎታል? ይሄ ወደርሶ እንግዲህ ካል ሆነ ለምን ያወጥመድ ተደረገብን ብለው ያስባሉ። ወጥመድ ነው እኔን ለማስወገድ የሚፈልጉ ኃይሎች በመንግስት ውስጥ አሉ። ሶ ይሄንን ያቃሉ። 2009 ነው የተጀመረው። ምንድነው ይላሉ ምክንያቱ? የሱ ጥላቻ ነው በኔ ላይ ባላቸው እንግዲህ ረጅም ጊዜ መንግስት ውስጥ ያገለገሉ ኖትና ከምን መጣ ያ ጥላቻ? እኔ እንደሚመስለኝ እንግዲህ በኦሮሞነት ካልሆነ በስተቀር ሌላ የኦሮሞን ጥያቄ አነሳለሁ አቀነቅናለሁ፣ የብሔር ብሔረሰቦች መብት ይከበርላለሁ፣ ጸረ ኮረፕሽን አቋም አለኝ፣ መሬት እንዲዘረፍ አልፈልግም፣ የኢትዮጵያ ህዝብም ሆነ የኦሮሞ ህዝብ ገንዘብ ካዝና እንዲመዘበር አልፈልግም። ሌላ ይሄንን የሚያደርጉ የሉም እዛ ኦፒዲዮ በኦህዲድ ውስጥም እንደዚሁም በመንግስት ስልጣን ኦሮሞ ሆነ ይሄንን የሚያደርግ አልችልም። ስለራሴ ነው መናገር የምችለውና በዚህ ላይ ግጭቶች አሉ። ሁሉ ጊዜ በዚህ ጉዳይ ላይ እናገራለሁ። ከፍተኛ ውጥረቶች አሉ። ሶ ስለዚህ በዚህም በተለያዩ በክልሉም ውስጥ በነበርኩበት ጊዜ ከመከላከያ ጋራ ሰፊ ግጭት ነበር። ምክንያቱም መከላከያ በአስተዳደር ጉዳዮች ጣልቃ ይገባ ነበር። በክልል እና በክልሎች መካከል ባሉ አጎራባች አካባቢዎች በሚገኙ ግጭቶች ላይ ጣልቃ ይገባ ነበር። ይሄ ጣልቃ መግባት የለበትም የሚል ትልቅ አቋም አለኝ። በስመ ኦነግነት ሰዎች ይታሰሩ ነበር። ከድሬዳዋ፣ ከአወዳይ፣ ከሐረማያ፣ ከቆቦ፣ ከሞያሌ እነዚህ ነገሮች ያለ ማስረጃ ሰው እንዳይታሰር ከፍተኛ
ጥረት ሳደርግ ነበር ያለ ማስረጃ ሰው እንዴት ነው የምታሰረው እድር ሰው ሲቀመጥ የኦነግ ስብሰባ ነው የምትቀመጡት እየተባሉ ታመሳሉ ሶ ይሄ ነገር ትክክል እንዳልሆነ በስፋት ተናግሬ ሰዎች ተመድበው በዛ አከባቢ በዚህ ጸረ የሚደረገውን አግባብ ያልሆነ ጫና እንዲቆም ከፍተኛ ትግል አደረግ ነበር ከነዚህ በነዚህና በተለያዩ ብዙ ምክንያቶች ደስተኛ ያልሆኑ ኃይሎች ጊዜው አመቺ ነው ብለው ባሰቡበት ጊዜ ጥቃት ሰንዝረዋል ስለዚህ በግሎ በራሶ ላይ በደረሰው ጥቃት ነው ማለት ነው የለቀቁት ሌላ ይሄንን ተመሳሳይ ጥያቄ ያቀረቡ ነበሩ በፌስቡክ ገጻችን ላይና የኡነት የኢትዮጵያ ህዝብ ተበድሏል ብለው አምነው ነው ተሰምቶት ነው የለቀቁት ወይስ ልክ አሁን እንዳሉት የግሎት ጉዳይ ሲነካውት ነው የለቀቁት የሚል ጥያቄም ተነስተው ነበር ይሄንን እስቲ የግሌ ጉዳይ የሚባለው ምንድነው የግሌ እኔ ምንም የግል ፍላጎት የለኝም እኔ ያለሁት በህዝብ ስም ነው በራሴ ልዩ ችሎታ ኖሮኝ አይደለም በህዝብ ስም ነው ለምሳሌ ባለቤቶ ጉዳይ ባለቤቶ ሲነኩ በዛ ባለቤቴ እኮ በግሏ ጉዳይ አይደለም በኮሚኒቲ ጉዳይ ነው የታሰረችው የሙስሊም ማህበረሰብ ጥያቄ የኔ ጥያቄ ብቻ አይደለም የኦሮሞ ጥያቄ ቀደም ብሎ በኦሮሞ ህዝብ ውስጥ በሚደረገው ግጭቶች ከመከላካያም ከሌሎችም አካላች ጋር በሚደረገው ግጭቶች የግል ጉዳይ አይደለም የግል ጉዳይ የሚባል ነገርም የለኝም እኔ ምን ልኖረኝ ይችላል በመንግስት ውስጥ የግል ጉዳይ የግል ኢንተረስትም የለኝም የግል የሚባለው እኔ ኮረፕትድ አይደለሁም ማንንም ያቃል የሱልጣን መሬት የሰበታን መሬት የቡራዩ መሬት የለገጣፎ መሬት እንደዚሁም ደግሞ የዱከምን መሬት ማን እንደሸጠ የሚታወቅ ነው ስለዚህ ሙስናን በተመለከተ ወደ ኋላ መጣበታለው በሚል ነው ያለፍኩትና ወደ ኋላ ተመልሰን እሱ ላይ እንመጣበታለን በስፋት ሰዓት ከበቃን ወደ አቶ አብርሃም አለሙ ጥያቄ ልመለስ አንድ ጥያቄ ቀራቸዋል አዲስ አበባ ዩኒቨርሲቲ የቦርድ ሰብሳቢ በነበሩበት ጊዜ በዩኒቨርሲቲ ውስጥ በትምህርታዊ ለውጥ ስም የኢትዮጵያን ብሔራዊ አንድነት የሚያዳክሙ ውሳኔዎች ተወስነዋል ይላሉ ለምሳሌ ብሔራዊውን ብሔራዊ የነበረውን የኢትዮጵያን ስነ ጽሁፍና ፎልክሎር ክፍለ ትምህርት ዘግቶ የጎንዮሽ ግንኙነት የሌላቸው የአማርኛ የኦሮምኛና ትግረኛ ስነ ጽሁፍ ትምህርት ክፍሎች እንዲከፈቱ አስወስነዋል ይሄ ውሳኔ በርሶ የተወሰነ ነው ይሄ ደግሞ ይሄ ውሳኔ በመወሰኑ በጠቅላላ አጠቃላይ የኢትዮጵያን ስነ ጽሁፍ አጠቃሎ የሚይዘውን ስለተዘጋ የጎንዮሽ ግንኙነታቸው ተቋርጧል ይህን ማድረጎ የኢትዮጵያን ብሔራዊ አንድነት የሚያዳክም አይመስልዎትም ወይ እስካሁንስ አንድ አስተዋጽኦ ያደርጋል ብለው አያስቡም ወይ ብለው ጠይቀዋል በዛ ዩኒቨርሲቲ አስተማሪ የነበሩ ናቸው ዝርዝር አጀንዳውን በትክክል ባላስተውስም በ የኦሮሚኛ እና የሌሎችም ቋንቋዎች በአዲስ አበባ ዩኒቨርሲቲ ውስጥ መከፈት የኢትዮጵያን ብሔራዊ አንድነት ይንዳል የሚል እምነት የለኝም ዛሬም ቢሆን ኦሮሚኛ እንደ አንድ የኢትዮጵያ ቋንቋ የሚቆጠር ከሆነ ትግሪኛ እንደ አንድ የኢትዮጵያ ቋንቋ የሚቆጠር ከሆነ እነዚህ ቋንቋዎች በኢትዮጵያ ስነ ጽሁፍ ውስጥ በኢትዮጵያ ሌሎች የሊትሬቸር እና የሳይንስ ሪሰርቾች ውስጥ መግባት ያዳክማል የሚል እምነት የለኝም ግን ተዘጋ የተባለውን ጉዳይ በአሁን ስፔሲፊካሊ አላስተውሶም የትኛው ዲፓርትመንት ስፔሲፊካሊ እንደተዘጋ በ ከ2010 እስከ 2012 እኔ ዩኒቨርሲቲውን በመራሁበት ጊዜ በቦርድ ሰብሳቢነት የዩኒቨርሲቲው አመራር እንዲሻሻል የዩኒቨርሲቲው የሥራ አሰራር በቢፒአር መሰረታዊ የሥራ ሂደት ለውጥ የሚባለውን ፊገሬስሊ ሄደንበት የተማሪዎችና የዩኒቨርሲቲው ግንኙነት የዩኒቨርሲቲው የውስጥ አስተዳደር የካፍቴሪያ የጠቅላላ አመራሩ የተበላሹ ብዙ ነገሮች የተከማቹ ለአመታት ስለነበሩ እነዚህም በሙሉ ሼክ አፕ የማድረግ ሰፊ ፕሮግራም ተነድፎ በጥሩ ሁኔታ መንቀሳቀስ ጀምረን ነበር ነገር ግን አልተገባደ ያለቀ አይመስለኝም ጥሩ እንቅስቃሴ ነበረኝ የሚል እምነት ነው ያለኝ ከተማሪዎችም ጋራ ከመምህራንም ጋራ መልካም ግንኙነት በመፍጠር በመመካከር ወደ እነሱ በመሄድ ካፍቴሪያዎች እየዞርኩ በማየት ስቶሮች ውስጥ አስተዳደሩ ለብዙ አመት ለምሳሌ በኮንትራክት የሚሰራ ሰራተኛ ለ28 አመት በኮንትራክት ለምንድን ነው ቋሚ ያልሆነው ለ28 አመት በኮንትራክት ይሰራል ብዙ የተበላሹና የተከማቹ ነገሮች
በሙሉ መርምሬ አይቻለሁ። እነዚህ ነገሮች ለማስተካከል ጊዜ ይወስዳል። የህግ ጉዳዮች ስላሉ በህግ መታየት ስላለበት በጅምላ ሰው መባረር የለበትም። እነዚህን በቅደም ተከተል አድርገን ዩኒቨርሲቲውን በከፍተኛ ደረጃ ለማሻሻል ከፍተኛ ውጥን ነበር። ዩኒቨርሲቲው እኔ የተማርኩበት ዩኒቨርሲቲ ስለሆነ እንደ ቤቴ ነው የምቆጥረው ዛሬም ቢሆን። ስለዚህ ዩኒቨርሲቲውን ለማሻሻል ትልቅ አምቢሽን ነበር። አውቀዋለሁ ከረጅም ጊዜ ጀምሮ። ሶ እኔ በዩኒቨርሲቲው ውስጥ እንደዚህ አሁን ለምሳሌ ተማሪ ፕሮቴስት ተማሪዎች ጋር ሄዳሉ፣ ኦሮሞ ተማሪዎች፣ ሌሎችም ተማሪዎች ጋር ሄጄ ምንድን ነው ችግር አለ? ወርጄ ነው ቢሮ ተቀምጬ በሰው ላይ መወስን አይደለም። ክልልም ሳስተዳድር ቢሮ ተቀምጬ አይደለም ሙሉ አርሶ አደር መንደር እየሄድኩ ቤታቸው ውስጥ እየገባው ኑሯቸውን እያየው ምንድን ነው ችግሩ ብዬ በማዳመጥ አናውንስ ሳላደርግ በየቦታው እየተገኘው ዛሬ እዚህ ሊመጣ ነው ሳይባል ሄጄ ለሊት ተጉጄ ጧት ቤታቸው ሄጄ የሥራ ሁኔታቸውን እያየው ከህዝብ ጋር እየተመካከርኩ ህዝቡን ለማቅረብ የህዝቡን ስሜት ለማዳመጥ የህዝቡን ችግር ባለኝ አቅም ባለኝ ስልጣን ክልል ውስጥ ለመፍታት ለህዝቡ የመቅረብ ፍላጎት አለኝ። አመለካከቴም ይሄው ነው። ወደ ህዝብ መሄድ ፈልጋለሁ። ህዝብ መፍትሄ እንደሚያመጣ አቃለሁ። ህዝብን የማፈን ህዝብን የመቀጥቀጥ ዝንባሌ አልነበረኝ። እንግዲህ እርሶ ወደ ስልጣን በመጡበት ጊዜ ጥልቅ ተሐድሶ ተደርጓል በሚባልበት የስልጣን ዘመን የስልጣን ጊዜ ነው የመጡትና በመንግስትም በኩል በወቅቱ የነበሩ ጠቅላይ ሚኒስትር መለስ ዜናዊም በግልጽ ሲናገሩ እንደነበረው ተሐድሶ አድርገናል፣ አመራሮችን ቀይረናል፣ የሚሰሩ አመራሮች መጥተዋል ብለው ነበር። እንደተባለው በዛ ተሐድሶ በተባለው ጊዜ የመስራት ያንን ለውጥ የማምጣት እድል ነበሩት የሰሩት ነገር አለ በዛን ጊዜ? አዎ። ወደ ክልሉ የወጣሁበት ምክንያት ኢህአዲግ ውስጥ በተፈጠረው መሰንጠቅ ተሐድሶ ይደረግ ተባለ። ተሐድሶ በጣም ትልቅ ተስፋ የተጣለበት ነበር። መጠነ ሰፊ ፕሮግራሞች ነበሩ። ለምሳሌ የሲቪል ሰርቪስ ማሻሻያ ፕሮግራም፣ የመንግስት የአገልግሎት አሰጣጥ ስርዓት ሙሉ በሙሉ እንዲቀየር ከመሰረቱ እንዲቀየር የማድረግ መንግስት ተጠያቂ እንዲሆን ዜጎች ያገባኛል ባይነት ተሰሚነት እንዲኖራቸው አገልግሎት አሰጣጡ ቀልጣፋ እንዲሆን ህዝብ ተኮር እንዲሆን ሰፊ ፕሮግራም ተዘርግቶ እንደውም ለዚሁ ይህንኑ ስራ የሚያስተባብር ያቅም ግንባታ ሚኒስቴር የሚባል ተቋቁሞ ሚኒስቴር ተሹሞለት ከፍተኛ ስሜት የቀሰቀሰና ሰራተኛውንም ያንቀሳቀሰ ሁኔታ ነው የነበረው። በወቅቱ እኔም በዛ በተሐድሶ በውሃ ሴክተር በነበረኝ ጉልህ አስተዋጽኦ የፖለቲካ ፓርቲ አባል ሳልሆን በዚህ ውስጥ ሊያገለግል ይችላል ተብዬ ምንም እንኳን ባልቀበለው ወድጄ አይደለም ለድህረ ምረቃ ትምህርት መሄድ ነበረብኝ። በክርክር ከፍላጎቴ ውጪ በከፍተኛ ጫና ወደ ፕሬዝዳንትነት እንድመደብ ተደረገ። ከገባው በኋላ ልቤን ሰጥቼ ነው የሰራሁት። ለምንድን ነው ልብህን የሰጠኸው ብትይ ይሄ ፌዴሬሽን ኢትዮጵያ ውስጥ ማገልገል አለበት ብዬ አመኘኝ ነው የሰራው። ፌዴሬሽኑ ሀገሪቱን አንድነት ለመጠበቅ የህዝቦችን እኩልነት ለዘመናት የተከማቸውን የብሔር ብሔረሰብ ጥያቄ በአግባቡ መፈታት አለ መሸራረፍ ሳይሆን በአግባቡ ከልብ በመነጨ ሁኔታ መፍታት መቻል አለበት። ይሄ ካልተፈታ ሀገሪቱ አደጋ ውስጥ ትገባለች የሚል እምነት ነበረኝ። ስለዚህ የኦሮሞ ህዝብ እድል አለው በዚህ ሀገር ውስጥ እድል ሊኖረውም ይገባል፣ መብቱም ነው፣ ሀገሩ ነው፣ እሱም ባለ ሀገር ነው ብዬ አምኜ ነው የሰራሁት። ነገር ግን ከጥቂት ዓመታት በኋላ ሪፎርሙም ቆመ። የኒዮ ሊበራል ነው አስተሳሰብ ነው ተብሎ ተብጠልጥሎ ሪፎርሙ ቆመ። ቁልቁልቁልቁልቁልቁል እየሄደና በመጨረሻ ሁሉም ሰው እንደሚያውቀው የአቅም ግንባታ ሚኒስቴርም ፈረሰ። መጨረሻ እኔ ነኝ የተረከብኩት ሲቪል ሰርቪስ ሚኒስቴር ሆኜ ሪፎርሙን ለማንቀሳቀስ። ነገር ግን ሪፎርሙ በየቦታው በድርጅት ጽህፈት ቤት እና በድርጅት ስብሰባዎች ላይ የሚጠለጠልበት ሁኔታ፣ ቀልጣፋነት፣ ተጠያቂነት እና ግልጽነት ጥያቄዎች የኒዮ ሊበራል አመለካከት ናቸው ተብሎ የሚጠለጠልበት ሁኔታ ነው የነበረው እና በየአመቱ የሚያሽቆለቁል የሚሰፋ ሁሉን የሚያሳትፍ ሌሎችን የማዳመጥ ዝንባሌ
እየተበበ ከውስጥም ከውጭ ከውስጥ ማለት በድርጅት ውስጥም ከውጭ ማለት ማህበረሰቡ ከሚዲያ ጋራ ያለው ግንኙነት ከህብረተሰቡ ጋራ ከተቃዋሚ ጋራ ያለው ግንኙነት እየተበበ የሚሄድበት ሁኔታ ነው ያነበረው እስቲ ከላቋርጦትና እዚህ ጋር እንግዲህ ሰዓት ስለማይኖረን ነው መሃል እየገባሁም አቋርጦትና ከውስጥ ሲሉ ምንድነው ከውስጥ የነበረው እስቲ ግልጽ ያድርጉት ውስጥም ድርጅት ውስጥም ችግር አለ ዲሞክራሲያዊ ስርዓቱ ለምሳሌ ኢሃዲግ በዲሞክራሲ እንደሚያምን ከቀድሞ ጀምሮ ከሜዳ ትግል ጀምሮ የሚያስብበት የሚያምንበት ነው የነበረው ነገር ግን አባላት ራሳቸው እንደሚያነሱት በተደጋጋሚ አባላትም ሲያነሱ እንደነበረው አመራሩ ከህዝብ ተነጥሏል አመራሩ ከሰፊው አባላት ተነጥሏል ገዢ መደብ ሆኗል ተቀይሯል ተብሎ ከፍተኛ የሆነ ክርክር አባላቱም ሲያነሱ ነው የነበረው ስለዚህ የውስጥ ችግር የሚለው ይሄንን ነው አመራሩ የማያዳምጥበት ሁኔታ ጥያቄዎች ማጉረምረሞች ሲኖሩ ይሄንን ከማዳመጥ ይልቅ ሰዎችን የመጫን እና ሐሳባቸውን የመምታት አመራር ሲባል እንግዲህ እርሶን ይጨምራል አመራር ውስጥ የኮሚቴ አባል ነው የኦሮሚያ ክልል ፕሬዝዳንት ነው ከዛም ትልቅ አመራር የሚባል ቦታ ላይ ነው ያሉትና ማን ነው አመራር ማን ነው ማንንም ማያዳምጠው እርሶ አይጨምርም ያመራሩ ለምሳሌ ኢሃዲግንም የመሰረቱት ፓርቲዎች አራት ናቸው ከአራት ውስጥ አንዱ ኦህዲድ አለበትና የዛም አባል ነውና እንዴት ነው ማንን ነው አመራር የሚለው ግልጽ እስቲ አርጉት ኢሃዲግ አራት ድርጅቶች አልመሰረቱት ኢሃዲግን የመሰረተው ህዋሃት ነው የኢሃዲግ አባል ድርጅቶች እኩል ስልጣን የላቸው እኩል እና ነጻ ድርጅቶች አይደሉም እኩል እና ነጻ ድርጅቶች ባለመሆኑ የተባለው ጥምረት ፌክ ነው ጥምረቱ የነጻ ድርጅቶች በድርድር እና በእኩልነት ተደራድረው የመሰረቱት አይደለም ህዋሃት ዋናዎቹን የኢትዮጵያ ክልሎች የሚገዛበትን አቅጣጫ ሲቀይስ ገና ሜዳ ሆኖ የፈጠረው ዘዴ ነው ስለዚህ ነጻ አይደሉም ነጻ ስላልሆኑ በነጻነት የመከራከር አቅም የላቸውም ሶ ሁሉም ጸጥ ነው የሚለው በድርጅት ስራ አስፈጻሚ ለበኢሃዲግ ስራ አስፈጻሚ ውስጥ የበላይነቱን ያረጋገጠው ህዋሃት ነው ሁለተኛው ስልጣን የያዘው ያከማቸው ህዋሃት ነው ስለዚህ እዛ ውስጥ እኔ ብኖርም እንኳን እኔ ከሲቪል ሰርቪሱ የመጣው ከመንግስት ሰራተኛነት ከሜዳ ትግል ያልተቀላቀልኩ በኋላ ከ10 አመት ስልጣን በላይ ኢሃዲግ በስልጣን ላይ ከቆየ በኋላ የተቀላቀልኩት ቀርቶ ነባሮቹም ብዙ የሚናገሩበት ሁኔታ አይደለም ስራ አስፈጻሚ ኮሚቴውም ይሁን የምክር ቤቱ አራት እና አምስት የማይበልጥ ሰው ብቻ አጫጭር ነገሮች የሚናገሩበትና ሊቀመንበሩ ቀኑ ሙሉ የሚናገሩበት ሁኔታ ነው የነበረው ስለዚህ ውስጡ ለቀስ እንደሚባለው ነው ለምንድነው የማይናገሩት ምንድነው ስጋታቸው ምንድነው ፍርሃታቸው ቢናገሩ ምን ይመጣባቸዋል እስቲ በምሳሌ ያስረዱን ምሳሌ ካለ ምክንያቱም እንግዲህ እንደምናውቀው ኢትዮጵያን ያስተዳደረው ያለው አንድ ፓርቲ ነው አፍኑ ነው የሚመጣው ሐራዝ ይደረጋል ያስፈራሩታል አሰልቺና በጣም አስነዋሪ የሆነ ግምገማ ይካሄድበታል ኢሰባዊ በሆነ መንገድ ስለዚህ ማንም ለምንድነው ይሄንን የማይሆን ነገር ውስጥ የሚገባው የሚል ዝም ብሎ ነው የሚያየው ስለዚህ ይሄ በኢሃዲግ ውስጥ በጣም ይቆየና የሚታወቅ ነው መላ አባላቱም ያቃሉ ይሄ ነገር እስከሚለቁበት ድረስ ቀጥሎ ነበር ወይስ መሻሻል አሳይቶ ነበር አይሻሻልም እንኳን ያኔ አሁንም አይሻሻልም ሊሻሻል ይችላል የሚል እምነትም የለኝም ለምንድን ነው ሊሻሻል ይችላል የሚል እምነት የሌለው በአንድ ፓርቲ እጅ ስለሆነ አሁን ወዳነሱት ነገር ለምጣና ለምሳሌ ግምገማ ይደረግበታል ያሉት ነገር አለ ቀድም የሙስናንም በተመለከተው ደሃላ መጣበታለው ብዬ አልፌው ነበርና
ጠቅላይ ሚኒስትር መለስ ዜናዊ በነበሩበት ጊዜ በጣም ግምገማ ተደርጎ የሙስና ጉዳዮች ይነሱ ነበርና በግል የርሶ ጉዳይ ተነስተው እርሶ ለፓርቲው ቤት ወይም መሬት መልሰዋል በግምገማ ተብሎ ይነገር ነበር በሰዓቱና ይሄ ነገር ሆኗል ወይ? እርሶ በሙስና ውስጥ ቀድም ምንም ሙስና ውስጥ የለሁም ብለው ነበርና ነበሩበት ወይ? ምንድነው አሰራሩስ በሙስና ውስጥስ የነበረው አሰራር? እኔ በኦሮሚያ ክልል በነበርኩበትም በፌደራል መንግስት በሰራሁበትም ጊዜ አንድም የኢትዮጵያ ህዝብ ንብረት አንድም ሳንቲም በክልሉም በነበርኩበት ጊዜ የክልሉን መሬት ይሁን የክልሉን ንብረት በጀት አንድም ነገር የወሰድኩት የለም። ይሄ ያድግን ለማስተሰተ አይደለም የግል ያቋም እስከመጨረሻው በድህነቴ ዛሬ እኮራለሁ። ከሀገሬ በሚወጣበት ጊዜ የውሃና የመብራት የተከማቸ 60 ሺህ ብር እዚ ከትብርት ቤት በሚከፈለኝ ስታይፐንድ በየወሩ እየቆረጥኩ ነው የከፈልኩት። መክፈል ስለማንችል ልጆች ያስተማርን መክፈል ስላቃተ ይሄ መንግስት አይደለም ህዝቡ ያቃል። የማሚዬን ያባብዬን ለማሚዬ እንደሚባለው በኔ ላይ እንደዚህ አይነት ነገር የሚያነሱ ሰዎች የሚያሳዝን ነው። ህዝቡ ያቃል ምን እንዴት እንደምንኖር። የኦሮሚያ ክልል ወደ አዳማ ይሄድ በተባለበት ጊዜ ብዙ ባለ ስልጣኖች ተሽቀዳድመው መሬት ወስደው ነበር አዳማ ላይ። መሬት ወስደው አንዳንድ ቅስቀሳ ማድረግ ጀምሩ በህግ ማለት ነው በዘረፋ ሳይሆን ክልሉ ወደዛ ስለሚሄድ መሬት ወስደው ለቤት ለመስራት የሞከሩ አሉ። እኔ ወደ አንድ አመት ይሄ ሁሉ ከሆነ በኋላ ወደ አንድ አመት ከቆየ በኋላ ማዘጋጃ ቤቱም ሌሎችም ሰዎች ሁሉም ሰው ወስቷል ቦታ አለው አንተ ለምን አትወስድም የሚል ነገር መጣ። እኔ አልፈልግም ይሄ ነገር ገና አልተረጋገጠም ከዚህ ከአዲስ አበባ ነቅለ መሄዳችንም አልተረጋገጠም አልፈልግም ብዬ ብዙ አንገራገርኩና ቆየው። በኋላ ግን ብዙዎቹም ወስቷልና በህጋዊ መንገድ መሬት 500 ካሬ ሜትር በህጋዊ መንገድ በሀገሪቱ ውስጥ ቤት መስሪያ ለልጆችም ነገ የሚሆን መውሰድ እንዳለብኝ አመኘበት ካርታ ተሰርቶ 6000 ብር ያፈር ግብር ገብሬ መሬቱን ወሰድኩ። መሬቱን እንደወሰድኩ የምርጫ 97 መጣ። ምርጫ 97 ሲመጣ የክልሉ እነዛ ታች የነበሩ ቢሮዎች ወደ አዲስ አበባ እንዲመለሱ ወሰነን። እዚህ ላይ የኦሮሚያ ክልል ሙሉ ነቅሎ አልሄደም። ያው ቅድም እንደነገርኩሽ 8 ቢሮዎች ብቻ ናቸው የተመደቡት ወደ ታች፣ የፕሬዝዳንት ጽፈት ቤት፣ የአፈጉባኤ ጽፈት ቤት፣ እንደዚሁም ከፍተኛ ፍርድ ቤት፣ ጠቅላይ ፍርድ ቤቱም አልሄደም። ሶ ወደዚህ ስንመለስ በማግስቱ ጠቅላይ ሚኒስትሩ አይደለም የገመገሙት፣ ጠቅላይ ሚኒስትሩ ቤት እንዲመለስ ምን የተባለው ሌሎች ሰዎች ናቸው። የኔ እዛ ውስጥም ሊነሳ አይችልም በፍጹም። ሶ ያቺን 500 ካሬ ሜትር በራሴ ፍላጎት ክልሉ አዳማ ስለማንሄድ ብዬ ወስጄ ለድርጅቱ መልሻለሁ፣ ካርታውንም መልሻለሁ፣ 6000 ብሬም ቀልጣለች። ይሄ ነው አቆ ያለው ትክክለኛ አሰራር አለ ማለት ነው። ባለስልጣኖች የምር የሚገመገሙበት ሙስና ፈጽመው ሲገኙ እንደዚህ አይነት እርምጃ የሚወሰድበት ትክክለኛ አሰራር አለ ማለት ነው። አንዳንድ ጭቅጭቆችና በዚያ ከውጥረቶች ሲነሱ ለጊዜው እንደዚህ አይነት ነገር ይደረጋል። ከዛ በኋላ ምን ጻጥ ይባላል። 4 አመት 5 አመት ዝም ይላል ሰው። የሆነ ጩኸት ከተማ ውስጥ ምናምን ሲበዛ ሙስና አለ እንደዚህ ምናምን ይባላል። ሁሉም ያውቃል ሙስና እንዳለ። ሙስናው መሰረታዊ ነው፣ ስትራክቸራል ነው። ሙስናው ሱፐርፊሻል ጉዳይ አይደለም። ሰዎች ትንሽ ነገር ምን ማለት ነው መሰረታዊ ነው ሲባል እስቲ ሙስና እዛ ሀገር እየታወቀ ነው ሰው ሙስና ውስጥ የሚገባው። ሙስናን ለማጥፋት ወረቀቶች ይጻፋሉ፣ ግን ሙስና ሲጠፋ አታይም።
ያድሉ አሰራሮች አሉ። በጣም በርካታ ከባንክ ጋራ የተያዙ ጉዳዮች አሉ። ከመሬት ጋራ የተያዙ ጉዳዮች አሉ። የመጠቃቀም ጉዳይ በስፋት ነው ያለው። ስለዚህ ይሄ በጣም ሰፊ ነው። በድርጅት ውስጥ ከላይ ጀምሮ እስከ ታች ድረስ በስፋት ነው ያለው። ስለዚህ ይሄን ለመቀየር የሥርዓት ለውጥ ካልሆነ በስተቀር ሙስና አንድ ግለሰብ በማሰር ሁለት ግለሰብ በማሰር አሁን ለምሳሌ የጉምሩክ ባለ ስልጣን ሐላፊ የነበሩትን ሰው በማሰር ሙስና ሊቆም አይችልም። ሙስና ለማጥፋት መሰረታዊ ለውጥ ያስፈልጋል። የመንግስት አስተራር ተጠያቂና ግልጽ መሆን መቻል አለበት። ሁሉም ሰው ተደራሽ መሆን መቻል አለበት። ከህግ በላይ የሆኑ አካላት የማይደረስባቸው ማንንም ሊናገራቸው የማይችሉ አካላት መኖር የለባቸው። አው እሱ እንግዲህ የሙስና መርሆች ናቸው። ግን እንደው አሁን ወዳነሱት ጉዳይ ስንገባ በጣም ሰፊና ጥልቅ ነው የሙስና ጉዳይ ስርዓት ውስጥ ካሉ እንደው ማሳያዎች እስከ ምን ይደርሳል የሙስና ጉዳዩ የሚለውን በማሳያ ቢነግሩን። ለምሳሌ ጄኔራሎች አሉ፣ ሚኒስትሮች አሉ፣ የተለያዩ ባለ ስልጣኖች አሉ፣ የስራ አስፈጻሚ ኮሚቴ አባል የሆኑ አሉ። በጣም በርካታ ነገር ከመሬት ውጭስ ያሉ ጉዳዮች ሌሎች ሰፊ ነው። በምሳሌ እናያቸው ብዬ ነው። ይሄን ዘርዝሬ ልጨርስ አልችልም፣ መጻፍ እየጻፍኩ ነው ታዩታላችሁ። የምሳሌ ንግድ ባንክን እንውሰድ። የኢትዮጵያ ንግድ ባንክ እንዴት ነው የሚሰራው? በስመ ልማታዊ መንግስትነት መንግስት ብቻውን የተቆጣጠረው ባንክ እንዴት ነው የሚሰራው? አዲስ አበባ ውስጥ የተሰሩ ህንጻዎች አሁን ልማት መጥቷል 11% ኢኮኖሚው አድጓል ተብሎ የሚወራው እና ለውጪው ዓለም በቴሌቪዥን የሚታየው ህንጻ ማን ነው የሚያሰራቸው? ገንዘቡ የማን ነው? ባለቤትነቱስ የማን ነው? እነዚህ ሰዎች እንዴት ነው በጥቂት አመታት ውስጥ እንደዚህ አይነት በርካታ ህንጻዎችን ኮምፕሌክስ ህንጻዎችን ሊሰሩ የቻሉት? ሌላው ደግሞ እነተኛ ልማት የሚፈልግ እና በቂ ፕሮጀክት ከነዚህ የማይተናነሱ ፕሮጀክቶችን ይዞ የሚመጡ ግለሰቦች ማን ነው የሚያስተናግዳቸው? በኢትዮጵያ ንግድ ባንክ፣ በኢትዮጵያ ልማት ባንክ እንዴት ነው የሚስተናገዱት? ሰፊ ነገር ነው ያለው። በጣም ከፍተኛ ችግር ነው ያለው። አድሎ አለ፣ ሰፊ አድሎ ነው ያለው። ስለዚህ ይሄ ችግር የለም፣ ሙስና የለም። ጸረ ሙስና ኮሚሽን አለ። ጸረ ሙስና ኮሚሽን ፎርሙላ ነው፣ ለፎርሙላ ነው የተቀመጠው። ጸረ ሙስና ኮሚሽን ውስጥ ራሱ ሙስና አለ፣ ራሱ በራሱ አንደኛ አቅምም የለው። እሱም ራሱ ሊሚቴሽን አለው የሚሰራበት ማዕቀፍ። ሁለተኛ እሱም ራሱ ችግር አለበት። ችግሩ የአንድ ኢንስቲትዩሽን ችግር አይደለም። ችግሩ ሰፊ ነው፣ ውስብስብ ነው። በጣም ከባድ ውስብስብነት ያለው ችግር ነው። ሪፎርሙ የፈረሰው በዚህ ምክንያት ነው። ሪፎርሙ ቢኖር ኖሮ ግልጽነት ይመጣል። ግልጽነት ብቻ አይደለም ተጠያቂነት ይመጣል። ይሄ ነገር ቆመ። በዚህ ምክንያት ሙስናው የተንሰራፋ ነው፣ አድሎ የተንሰራፋ ነው። ስለዚህ የሀብት ስርጭት በኢትዮጵያ ብሔር ብሔረሰቦች የሀብት ስርጭት እኩል አይደለም። አሁን የተፈጠረው ሀብታም የሚባለው ክላስ የተፈጠረው ብሔረሰባዊ ስርጭቱን ቢታይ እንዴት ነው? ህዝቡ በግልጽ የሚያነሳው ነው። እዚህ ላይ እኔ ከኢትዮጵያ ብሔር ሁሉንም አከብራለሁ። ከኢትዮጵያ ብሔር ብሔረሰቦች ጋራ ከትግራይ አርሶ አደር፣ ከአማራ አርሶ አደር፣ ከኦጋዴን አርብቶ አደር ጋራ ግጭት የለኝም። በእነዚህ አካባቢዎች ደሃው ህብረተሰብ ውስጥ ተንቀሳቅሼ ሰርቻለሁ ከልጅነቴ ጀምሮ። አንድም ግጭት የለኝም። ነገር ግን በጣም የሚያሳዝኑ አስተሳሰቦች፣ ትላንት አብዮታዊ የነበረ ኃይል ለህዝብ የተቆረቆረ ለህዝብ ተዋጋሁ የሚል ኃይል ተመልሶ ኤግዛክትሊ ቀድሞ የምንረግማቸው ገዢ መደቦች ሁኔታን ሲፈጥር በጣም አዝናለሁ። አሁን የሚቃወምበት ምክንያት
ይሄው ጉዳይ ነው የሚሰማኝም የሚጸጽተኝም ይሄ ነው በጣም በጣም ማዝንበት በልቤ ማዝነው አንደኛው ይሄ ነው የመንግስት አስተዳደሩ መልካም አስተዳደር በአፈጢሙ የተደፋበት ሀገር ነው የኛ ሀገር የብሔር ብሔረሰብ ጥያቄ ያንን ሀገር ለ50 አመት ለ60 አመት ሲያናውጥ ቆየ አልተመለሰም በሕገ መንግስቱ የተጻፈው ሆሎ ነው ባዶ ነው ውስጡ የብሔር ብሔረሰብ ጥያቄን የሚያነሱ ጦር የሚዘመትባቸው ከሆነ ምንድነው ልዩነቱ በሕገ መንግስቱ ውስጥ ቢሰፍር ባይሰፍር ምንድነው ጥቅሙ አቶ ጁነዲን እንግዲህ ሌላ ጊዜም ሰፋ ያለ ቆይታ ይኖረናል ሰዓታችን እየተጠናቀቀ ስለሆነ በጣም በርካታ ጥያቄዎች ናቸው ይጃቸው መጥቻቸው የነበረው አሁንም በፌስቡክ ላይ የማየው በጣም ብዙ ጥያቄዎች ናቸው ስለዚህ ቀጣይ ቃለ ምልልስ ይኖረናል ብዬ ተስፋ አረጋለሁ ይሄን ግን ከመጣቀላላችን በፊት የተወሰኑ ጥያቄዎች አሉኝና አንደኛው ሙስና እንደዚህ በጣም ሰፊ ነው ብለው ካሉና በህዝብ ዘንድ ትንሽ ተቃውሞ ሲመጣ የተወሰኑ ሰዎች የሚታሰሩ ከሆነ እነዛ የሚታሰሩ ሰዎች እንዴት ነው የሚመለመሉት ሁሉም ጋር ካለ እንዴት ነው ተለይተው ለዛ ሰዎች የሚታሰሩበት ምክንያት ወይም ለምሳሌ አሁን እርሶ ተገምግመው ያንን መሬት መልሻለሁ ብለዋል የነበረውንና እንዴት ነው ያ እርምጃም ይወሰደው በምን መስፈርት ነው ጽዮን ተገምግም ያደለም በግምገማ አይደለም ላስተካክልሽ ከክልሉ ከአዳማ ወደዚህ ተመለሰ በሚባልበት ጊዜ ግምገማው የተካሄደው የታወቁ ቤት የነበራቸው ሰዎች 4 ኪሎ በኢሃዲክ ጽፈት ቤት በተደረገው ግምገማ ጠቅላይ ሚኒስትሩ በነበሩበት በተደረገው ግምገማ ሰፊ ነገር ይነሳል እኔንም የሚመለከት ጉዳይ አይደለም ያን ነገር በዝርዝር ማንሳት አልፈልግም ሰፊ ነገር ይነሳና እዛ ላይ ብዙ ነገር ይባላል ቤት ይሰሩ ምን ያደረጉ መሬት እንትን ያደረጉ ተብሎ ቤት እንመልሳለን ያሉ ሰዎች ነበሩ ሶ በዚህ ከዚህ ጋር በተያያዘ እኔ ወደ ክልሉ ተመልሼ ያቺን ባዶ መሬት በህጋዊ መንገድ የወሰድኩት ያለ አግባብ አይደለም በግል ቀርቤ በግንባር ቀርቤ ማዘጋጃ አዳማ ማዘጋጃ ሄጄ እንደ አንድ ተራ ሰው ሄጄ የወሰድኩትን መሬት ከነ ካርታው መልሻለሁ አንድ ነገር እዛ መሬት ላይም አልተሰራም አቅምም አልነበረኝም እኔ አሁን በኢትዮጵያ ምድር ውስጥ አንድ ቤት ነው ያለኝ ይሄ ቤት በሞርጌጅ ነው የተሰራው አሁንም ልንኖርበት አንችልም ልጆቼ ስቲል እዛ ሀገር ነው ያሉት በዚህ ቤት ውስጥ ለመኖር አይችሉም ቤቱ ተከራይቶ ሞርጌጁ ለባንክ እየተከፈለ ነው 10 አመት 12 15 አመት ሊፈጅ ይችላል በህጋዊ መንገድ ይሄንንም ጠቅላይ ሚኒስትሩ በህይወት ይያሉ የ2000 የኢትዮጵያ አቆጣጠር ለሚሊኒየም ከዚህ ከአሜሪካን ወደ ሀገር ቤት የሚመለሱ የማህበር ቤት ነበር የማህበር ቤቱን ሽጠን ለሚሊኒየም ተመለሱ ሰዎች ሽጠን 30% እሱን አስይዘን ነው ኮላተራል ለባንክ ከባንክ የተበደር ነው በግልጽ ለጠቅላይ ሚኒስትሩ ሄጄ ተናግሬ ለኦህድድ አመራርም ተናግሬ ምክንያቱም ስሜ በምንም መልኩ ከሙስና ጋር እንዲያያዝ አልፈልግም ትክክልም አይደለም በዚህ ጉዳይ ላይም ቮካል ሆኜ ጮህ ያለው ትክክልም ስላልሆነ ስለዚህ የርሶን ጉዳይ እንደዚህ ካስረዱ በምን መስፈርት ነው እነዛ ሰዎች ወይም እነዛ ባለስልጣናት ሙስና ሰርተዋል ተብሎ የሚመለመሉት እንግዲህ ሙስናው በስፋት ከሆነ እንዳሉት ሁሉንም ያዳረሰ ከሆነ እነዛኛዎች ላይ እንዴት ነው ታዲያ እርምጃም ይወሰደው እንግዲህ የተለያዩ ምክንያቶች ሊኖሩ ይችላሉ አንዳንድ ሰዎች ወይ አለመታዘዝ ወይንም ደግሞ የሆነ የግል ቅራኔዎችም የተለያዩ ቅራኔዎችም ከተለያዩ አካላት ጋራ ሲፈጠር ይሄ ፋይላቸው የሚመዘዝበት ሁኔታ ሊፈጠር ይችላል የሚል እምነት አለኝ እንደዚህ አይነት ነገር ሙስናን እንደ መሳሪያ የመጠቀም አቅጣጫም አለ ምን ያህል ሰዓት እንደሚቀረኝ እስቲ ልጠይቅና
ምንም ሰዓት የለሽም ይያሉኝ ነው በአምስት ደቂቃ ግን አንድ ማጠቃለያ ማድረግ ፈልጋለሁ ምናልባት ለሬዲዮ በቀጣይ ለሬዲዮ አድማጮች ሰፋ ያለ ቃለ ምልልስ አድርጌ ለማስተላለፍ ቃል ገባለሁ እንዳልኩት ቀድም በተሐድሶ ነው እርሶ የመጡት አሁን ደግሞ ጥልቅ ተሐድሶ አድርጋለሁ ብሎ ኦህዲድም ኢሃዲግም አዲስ አመራር መርጧል እርሶ በዚህ የስልጣን አመራር ለረጅም ጊዜ እንደመኖሮ ጥልቅ ተሐድሶ አድርጋለሁ ካለ የመለወጥ ወይም የመሻሻል እድል ይኖረዋል ወይ የሚለውን እስቲ ቢያብራሩልኝ ጥልቅ ተሐድሶ ካስፈለገ በኢሃዲግ ውስጥ ብቻ የሚቆይ የሚወሰን ጥልቅ ተሐድሶ ከእንግዲህ ወዲያ በኢትዮጵያ ምድር ውስጥ ለውጥ አያመጣም ተሐድሶ የሚያስፈልግ ከሆነ ማህበረሰቡን በሙሉ ክልሎችን በሙሉ ተቃዋሚዎችን በሙሉ የታጠቁትንም ያልታጠቁትንም የማሳተፍ መሰረታዊ ለውጥ መምጣት መቻል አለበት ኢሃዲግ ስፍር ቁጥር የሌለው ግምገማ ሲያካሂድ ኑሯል በእነዚህ ግምገማዎች ችግሮቹ ተባባሱ እንጂ አልተፈቱም የታለ የተፈታው ችግር ቢፈታ ይሄ ሁሉ ሺ ህዝብ 200 ከተማ ኦሮሚያ ላይ የአማራ ክልል በሁለት ወር ውስጥ ብቻ ከሰሜን እስከ አባይ ድረስ አገር በሙሉ ሲቃጠል የሚደርስ የህዝብ ቁጣ በገነፈለበት ሁኔታ እንዴት ችግሮች ተፈቷል እንላለን እንዴት መልካም አስተዳደር አለ እንላለን እንዴት ዲሞክራሲ አለ እንላለን እንዴት ሰላም አለ እንላለን እንዴት ፍትህ ነክሷል እንላለን እንዴት ህዝብን አገልግለናል ብለን አፋችን ሞልተን እንናገራለን በቃ ልንል ይገባናል ቆም ብሎ ኢሃዲግ ማየት መቻል አለበት ከእንግዲህ ወዲያ የሚመጣው ለውጥ ሁሉንም ባለ ድርሻ አካል ሁሉም ባለ ድርሻ ነው ተቃዋሚው ዲሁማናይዝድ መሆን የለበትም ከእንግዲህ ወዲያ ስለተቃወመ ኢሃዲግን ስለተቃወመ ሀገሩን እንደሚጣላ ተደርጎ መወሰድ የለበትም ሀገር ሊያፈርስ ነው ተብሎ መወንጀል የለበትም ሀገሩን ሊያፈርስ የሚፈልግ ማንም የለም ልክኔ የዛች ሀገር ተቆርቋሪ እንደሆንኩ አንቺም ተቆርቋሪ ነሽ እኩል ባለ ድርሻ ነን እኔ ካንቺ ይበልጥ ለምንድነው ስለ ሀገር ጉዳይ አርበኛ የሚሆነው አንቺ ለምንድነው የምታንሹ በእኔ መነጽር ብቻ አንቺ ለምንድነው የምትገመገሚው አንቺ እኔን መገምገም ትችያለሽ ኢኳሊ ለምንድነው እንደዚህ የሚሆነው ስለዚህ ኢሃዲግ ለውጥ የሚያመጣ ከሆነ ማህበረሰቡን የሚያሳትፍ ለውጥ ነው እንጂ መሰረታዊ የሚሆነው በውስጡ ምንም አይነት ለውጥ ሊያመጣ አይችልም ሰዎችን በመቃያየር የሚመጣ ለውጥ የለም አቶ ጁነዲን እንግዲህ በጣም እናመሰግናለን ቃለ ምልልሳችን ግን ይቀጥላል ምክንያቱም ይሄንን ቃለ ምልልስ በጣም በርካታ ጥያቄዎች ናቸው እኔም ያለኝ ከአድማጮችም ከተሳታፊዎችም ያሉትና እነሱ ለሬዲዮ አድማጮች እንደምናቀርበው ቃል እየገባን ለዛሬ ግን አንድ የመጨረሻ የት ነው አሁን ያሉት የት ነው የሚገኙት እዚሁ ዩናይትድ ስቴትስ ውስጥ ነው ያሉት አዎ ስለዚህ እንግዲህ በድጋሚ እናመጣቸዋለን ለዛሬው በጣም አመሰግናለሁ እግዚአብሔር ይስጥልኝ የአፋን ኦሮሞ ዝግጅት ደግሞ እየጠበቀ ነው በዚሁ በፌስቡክ ላይ ከርሶ ጋር በኦሮሚኛ ቋንቋ ቃለ ምልልስ ለማድረግ ትግስት ገሜት መጣለች በእኔ በኩል በጣም አመሰግናለሁ እግዚአብሔር ይስጥልኝ እኔም አመሰግናለሁ